ናችሁ? መዓዛ ነኝ ከባህሊቱብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ኪችኔን አስጎበኛችኋለሁኝ። ስለዚህ ሪሞዴል ማድረግ የምትፈልጉ መቀየር የምትፈልጉ ካላችሁ ዲዛይን ደግሞ እንዴት እንደተደረጉ እንትኖቹ ሁሉ ነገር አሳያችኋለሁ ማለት ነው። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ካላችሁ ሰብስክራይብ ያደረጋችሁ የደወሉን ምልክት ተጫኑ። ሰብስክራይብ ያደረጋችሁ ደግሞ የደወሉን ምልክት ካልተጫናችሁ አይደርሳችሁም። በፊትም እየሰራሁኝ ምን ነው ጠፋሽ አላይሽም የምትሉኛላችሁ። ስለዚህ የደወሉን ምልክት ካልነካችሁ ኦል የሚለውን ካልነካችሁ ላይደርሳችሁ ይችላል ማለት ነው። ቤቱን የጠየቃችሁኝ ያላችሁ በቀደም ቪዲዮ ለቅቄ ነበረ። ቤቱን ቱር ማድረግ አላሰብኩም። እኔ ማለት እኔ የምሰራው በዚህ ቻናል ምግብ ስለሆነ ምግብ ነው። ጽዳት ልሰራ አስቤያለሁ። ከዚህ በኋላ በጣም እንደዚሁ ንጹህ እንደሆነ ኪችኔን ማቆየት ስለምፈልግ ጽዳት ሰራለሁ። ብዙ ነገር እንሰራለን ከዚሁ ከምግብ ጋር የተያያዙ ነገሮች እና ሌላውን ቤት ማሳየት ሐሳቡ ምን ጥቅም አለው የሚለው ለእናንተ ስላልታየኝ ነው ማለት ነው። ለዛሬ አልፌዋለሁኝ። ሐሳቤን ከቀየርኩኝ ወደፊት ደግሞ አሳያችኋለሁ። እኔ ከገባሁ እዚህ ቤት 3 ቀን 4 ቀን ነው። ገና በአንድ ቀን ነው የገባ ነው። በሆነ ምክንያት በተፈጠረ አንዳንድ ችግር በአንድ ቀን ነው የመጣ ነው። ስለዚህ ገና እቃዎቼ በየቦታው ናቸው። ካርቶን ውስጥ ናቸው። ግን ኪችኑ ምን ይመስላል የሚለውን አብረን እናያለን። አብራችሁን ቆዩ። እሺ፣ ለድምጼ ይቅርታ ጠይቃለሁኝ። ምግብ ስላልበላው ውሃም ስላልጠጣው ድምጼ ውፍር ብሏል ማለት ነው እና ይቅርታ ጠይቃለሁ። ከዚህ እንጀምራለን ማለት ነው። ይሄ ከዚህ እንጀምራለን። ፓንተሪ ነው እንደምታዩት ገና ትርምስምስ እንዳለ ከኢትዮጵያ የመጣ ሁሉ ነው የሚመስለው። በዚህ ፕላግ ያደረኳቸው ለምንድን ነው የነበሩኝን ያስቀመጥኩባቸው የነበረውን እቃዎች እንዳለ ጥያቸው ነው የመጣሁት። ስለዚህ አዲስ አሉኝ እቃዎች አዘጋጅቻለሁኝ። የእንደዚህ አይነቶች በብዛት አሉኝ። እነሱን ከታትታለሁ ማለት ነው። እዚህ ጋር መቀመጥ የሌለበት እቃ ሊኖር ይችላል፣ መቀመጥ ያለበት እቃ ሊኖር ይችላል። ትልቅ ነው፣ ወደ ጎንም አለው። ይዩት። በቃ እኔ ብቻ አይደለሁም ያስቀመጥኩት፣ ማንም ሰው ሊረዳንም የመጣ ሰው ነው ዝም ብለን የከተት ነው ማለት ነው። ስለዚህ እዚህ ምንድነው ማስቀመጥበት የሚለውን ገና እንዴት ነው ማስቀምጠው የሚለውን አልወሰንኩም። ስለዚህ ቆንጆ አድርጌ ስሰራ ያኔ ደግሞ ቪዲዮ አብረን እንሰራለን ማለት ነው፣ እናየዋለን ማለት ነው። ይቺ ምግብ ስሰራ የምለብሳት ገዋን ናት። ይሄንን ይመስላል ማለት ነው። እዚህ ጋር ከዚህ ጋር ሲጀምር ከዳይኒንግ ነው ወደዚህ አሁን እየመጣ ያለሁት። እዚህ ጋር እንደምታዩት ቶስተር አለ። ከላይ አንድ ረዘም ያለ እንትን አለው። ይኸው ገና ባዶ ነው። ገና እቃዎቼ ካርቶን ውስጥ ናቸው። እዚህ ጋር እንደምታዩት እንትኑን በጣም ወድጄዋለሁ። የእቃ ማጠቢያውን በጣም ወድጄዋለሁ። ቆንጆ አይነት ነው። እዚህ ማንኪያ ሹካ ማስቀመጫ ለብቻ ያለው በጣም ቆንጆ ነው። ይሄንን ይመስላል ማለት ነው። ከዛ በመቀጠል እዚህ ጋር እቃ ማጠቢያዬ አለ ማለት ነው። ሲንኩ እንደምታዩት ወደ ውጭ መስኮት፣ ሰፊ መስኮት አለው። ስለዚህ እዚህ ጋር እያየሁኝ እየተዝናናሁ ወደ ውጭ፣ አሁን ቅዝቃዜ ስለሆነ ዋናው ተሸፍኗል። ልጆቼ በዚህ ጋር የሚጫወቱም ከሆነ እያየሁኝ እቃዬን አጥባለሁ ማለት ነው። ይሄ ከጓሮ በኩል ነው ግቢው። እቺ ትንሿ የጋርደን እቃ፣ የበረዶ መጥረጊያ፣ የሳር ማጨጃ ማስቀመጫ ሸድ ናት። እዛ ጋር በዚሁ አጋጣሚ ግቢውን ላሳይሽ። እዛ ጋር 4 ማዕዘን የታጠረው ሰላጣ፣ ቲማቲም፣ አንዳንድ ነገሮች መትከያ ጋርደን ነው። እዚህ ጋር ስንመለስ እዚህ ጋር ላሳያችሁ የምፈልገው ምንድነው ይቺን ነው። ይቺ የለችኝም ነበር፣ እኔ በጣም ወድጃታለሁ። ይቺ ቦታ ማለት
እንደዚህ ስንከፍታት እቃ የምናጥብባቸውን እቃዎች የምናስቀምጥባት ናት ማለት ነው። ቡርሾች ምናምን የምናስቀምጥባት ነው የሚሰሩት። ከዚህ ከታች ያው ከሲንክ ስር ሁሉ ጊዜ የጽዳት እቃዎች ናቸው። ይሄንን እንጨቱን ማጸዳበት፣ ይሄንን ማጸዳበት ኬሚካል የራሱ ይሆናል። በእነሱ ነው የምጠቀመው። እዚህ ጋር የራሱ አለው። እንደዚህ አስተካክለዋለሁ። አሁንም ገና ነው። ይሄ ግን እንደዚህ ያው ኦርጋናይዝ አድርጌ ለጊዜው አስቀምጫለሁ በነበሩኝ ነገሮች ማለት ነው። ይሄንን ይመስላል ከሲንኩ ስር ማለት ነው። ሌላ ደግሞ በጣም የወደድኩት እዚህ ጋር እንደምታዩት እዚህ ጋር እዚሁ ምድጃው አጠገብና ሲንኩ አጠገብ ቆሻሻ የምንጥለው እዚህ ጋር ስለሆነ ጋርቤጁን በጣም ነው የወደድኩት። እዚህ ጋር የጋርቤጅ እዚህ ጋር ደግሞ ላስቲክ አልተደረገበትም። እዚህ ጋርቤጅ እዛ ጋር ሪሳይክል የሚደረጉ ነገሮች ማለት ነው ይቀመጥበታል ማለት ነው። ከዛ እዚህ ጋር ምድጃዬንም እዩት። እንግዲህ ይሄንን በደንብ ወደፊት ስሰራ የምታዩት ነው። ኦቨኑ ከስር ምግብ መስራት ስለምወደው ኪችን አድናቂ ነኝ። እንግዲህ እኔ ማለት ነው ኪችን አድናቂ ነኝ። በጣም ነው ኪችን የምወደው። ይሄ ሁሉ ገና አሁን መጸዳት ሁሉ በደንብ ሁሉ መጸዳት አለበት ማለት ነው። ከዛ እዚህ ጋር እንደምታዩት ያንን ያሳየኋችሁ የተከፈተውን እዚህ ጋር ሌላ ረዘም ያላለ አሁን ይሄን 2 ቀን 3 ቀንም ቢሆን እየተጠቀምኳቸው ያሉት ቅመሞች አሉ። እዚህ ጋርም እንደዚሁ አንዳንድ ነገሮች አሉኝ እንደምታዩቸው። ረጅም ነው ከላይ ሁሉ አለው። ያው ይሄንን ይመስላል ማለት ነው። በአንድ ሳይድ እነዚህ መሳቢያዎችም አሉ። በአንድ ሳይድ ያለው ይሄንን ይመስላል ማለት ነው። ከዛ በዚህኛው ሳይድ እዚህ ጋር የብርጭቆ እንደዚህ ማስቀመጫዎች አሉኝ እንደምታዩት። እነዚህ ትንንሾቹ የምታዩቸው ይሄም እንደዚሁ አንዳንድ ነገር የቡና መጠጫችን ነው። ሁሉም ሰው የተለያየ የሆነው ፍላጎታችን የተለያየ ነው። እኔ ለምሳሌ ነጭ ነው የምወደው። በቃ እኔ ነጭ ነገር በጣም አድናቂ ነኝ። ልብስ ሆነ ምን ሆነ በቃ ነጭ ነገር እወዳለሁ ማለት ነው። ይሄን ይመስላል። ከዛ እዚህ ጋር ስንመጣ በአንድ በኩል ባለው የኪችኑ ካቢኔት ስንመጣ እዚህ ጋር ከላይ 3 መሳቢያዎች ቀጠን ያሉት የምታዩቸው እነዚህ ናቸው። ያሉኝ እቃዎች ያው አድርጌያለሁ እዚህ። እነዚህ ናቸው እንደምታዩት ማለት ነው። እንደዚህ ነው ዲዛይን የተደረገው። ብዙ ጊዜ ከአማዞን ላይ ወይም ከሆነ ቦታ ይሄንን መከፋፈያ እንገዛለን አይደለ? እንደዚህ ከፋፍሎ ለማስቀመጥ ኪችን ኦርጋናይዘር ተብሎ ይሸጣሉ። ይሄ ግን ራሱ እንደምታዩት ይሄ አብሮ ነው የተሰራው። በደንብ ነው ዲዛይን የተደረገው። እንደምታዩት አብሮ ነው የተሰራው እና እንደዚህ አሁን ኪችኑን የሚቀይር ሰው ካለ ማየቱ ይጠቅማል ብዬ ነው። ይሄን ይመስላል ማለት ነው። ከስር 3ቱም ጋር ከስር ያሉት ላይ እኔ ምንድነው ያደረኩት እነዚህ ነገሮች ልጆቼም የሆነ በቃ መስራት ቢፈልጉ እንዲመቻቸው እዚህ ጋር እንቁላል መምታት ቢፈልጉ የሆነ ዱቄት ነገር መምታት ብንፈልግ እነዚህን አንድ ላይ ያደረኳቸው ማለት ነው። ከላይም እነዚህ ትንንሾቹን ሲሪያል መብላት ቢፈልጉ አንድ ላይ እነዚህን አደረኩ ማለት ነው። እዚህ ጋር ይሄ በሩ ራሱ ይሄ ዝግታ እናደርገውም። ትንሽ ገፋ ካደረግነው ራሱ ሄዶ ይዘጋል። ይሁት እንደምታዩት ትንሽ ብቻ ነው እኛ ነካ የምናደርገው ራሱ ይሄዳል።
እዚህ ጋር ደግሞ ከስር እነዚህን ከላይ ጠባብ ስለሆነ ማጥለያዎችን ሰፋ ያሉ ሳህኖችን እነዚህን አንዳንድ ነገሮች አስቀምጥኩኝ ማለት ነው። ከስር ደግሞ በቅርብ የምጠቀምባቸው የድስት ማስቀመጫ ብለው እነሱ እዛ ትልልቅ የሰሯቸው አሉ ሁለት። እኔ ግን በቅርብ እዚሁ መጥበሻ የምጠቀምባቸውና ትንንሽ ድስቶችን እዚህ ያደረኳቸው ማለት ነው። እዚህኛው ሶስተኛው መሳቢያ ላይ ደግሞ መብያ ሳህኖችን ነው ያደረኩት። ለሱፕም የሚሆን እና ምግብ የምንመገብበት ፕሌቶች እዚህ ጋር ያደረኳቸው ማለት ነው። ይሄንን ይመስላል ማለት ነው። በአንድ በኩል ይሄንን ይመስላል ማለት ነው እንደምታዩት። ሌላ ያላሳይ እዚህ ጋር የብርጭቆ የወይን ብርጭቆ ማስቀመጫዎች ናቸው። ሌላ እዚህ ጋር ትንንሾቹ እነዚህ ትንንሾቹ ለእንትን ነው የተሰሩት። እንደዚህ ውጥት እያደረግን እዚህ ጋር እንድንጠቀምባቸው ሻይ ቅጠል ነው። እኔ አሁን የተለያየ አይነት ሻይ ቅጠል ያስቀመጥኩባቸው እንደዚህ ማለት ነው። የጂንጀር ነው። ይህንን ይመስላል ማለት ነው። በአንድ በኩል ያለውን አየን። እዚህ ጋር የወደድኩት ቆንጆ ነገር የተለየ ነገር ምን መሰላችሁ? ይሄ ኪችኑ ወደኋላ መውጫው በሩ ነው እንደምታዩት። እዚህ ጋር የወደድኩት ነገር ምንድን ነው? የተለየ ነገር የብሬክፋስት ባር ይባላል ይሄ ቦታ። ብሬክፋስት ባር ሁሉም ሰው ጠዋት ላይ የተሯሯጠ ስለሆነ የሚሄደው ዳይኒንግ ውስጥ ቁጭ ብሎ ተሰባስቦ ምሳ እንደምንበላው አይበላም ማለት። ሁሉም ሰው ጠዋት ተነስቶ ቁርሱን እዚህ ጋር በልቶ የሚሄድበት ቦታ ማለት ነው። ይቺ ቦታ በጣም ደስ የምትል ቦታ ናት። ጠዋት ላይ በቃ ቁርስ እዚህ ጋር ነው በላ በላ ተደርጎ የሚኬደው እዚሁ ኪችን ውስጥ ማለት ነው። ወንበሮቹ ወደ ውስጥ ተገፍተው ይገባሉ ቦታ እንዳይዙ። በጣም ደስ የምትል ቦታ ናት። እንደምታዩት ወደ ውጭ እያያችሁ መብላትና መዝናናት ይቻላል ማለት ነው። ይሄ ደግሞ ዩቲዩብ በተናችን ነው። 100 ሺህ ያገኘንበት ማለት ነው። ከዛ ሲቀጥል ፍሪጅ አለ። ፍሪጁን በጣም ነው የወደድኩት። በጣም ባለ 5 በር ነው የሚባለው አይደል? አዎ ባለ 5 በሩ ፍሪዘር ከስር አለው። እነዚህ ለፍጥነት እዚሁ ጋር ቶሎ ቶሎ የምንጠቀማቸው ነገሮች እንጠቀማለን። ይሄኛው ፍሪዘር ነው፣ ይሄኛው ፍሪጁ ነው ማለት ነው። እና እዚህ ጋር ፍሪዘሩ ላይ ቶሎ ቶሎ የምጠቀማቸውን ነገር ነው የማደርገው። ሌላውን ለአበሻ ምግብ አንድ ፍሪዘር ትንሽ አለችኝ። ሌላ ደግሞ ትልቅ ፍሪዘር አንድ ጋራጅ ውስጥ አለኝ። ከዛ ከላይ ካቢኔት አለው። እዚህም ጋር ተለቅ ያሉ ነገሮችን ቶሎ ቶሎ የማልፈልጋቸውን ነገሮች እዚህ አስቀምጫለሁ ማለት ነው። እዩት፣ በጣም ትልቅ ካቢኔት አለው። በደንብ በቃ አልቸገርም። ብዙ ነገር ነው የሚይዝልኝ ማለት ነው። እዚህም ጋር እንደዚሁ ከማይክሮዌቭ በላይ አሉ እንደዚህ። እነዚህ ሳቃ ምናምን ሲፈልጉ አንድ ላይ አድርጌላቸዋለሁ። እዚህ ጋር ማይክሮዌቭ ያለች፣ እዚህ ጋር የመክተፊያ ማስቀመጫ ነው የተሰራው። ከስር እነዚህ ትልልቆቹ ለድስት ተብለው የተሰሩ ናቸው። 2 ናቸው። ያቸው ለድስት ተብለው የተሰሩ ናቸው። እዚህ ጋር እንደዚህ ረዘም ያለ አለው። እኔ እነዚህን ያስቀመጥኩበት ዚፕላክ ምናምን። እዚህ ጋር ዊዝንድስትሮ ሳህን፣ እዚህ ጋር የሽንኩርት መፍጫ የቡና መፍጫ ምናምኖችን እዚህ ጋር አድርጌያለሁ ማለት ነው። እዚህ ጋር ስናክ ማስቀመጫ ተብሎ ነው የተሰራው። እዚሁ ጋር ቁርስ መብያ ስለሆነ እዚህ አካባቢ ስናክ ምናምን ማስቀመጫ ተብሎ ነው የተሰራው። ለዛ አዘጋጀዋለሁ ማለት ነው። ገና
ኢመርጀንሲውን ነው አሁን ያስገባሁት ማለት ነው። እዚህ ጋር ትልቅ አንድ እንትን ለብቻው አለ። እነሱ ሲሰሩት ይሄንን የጫማ ማስቀመጫ ብለው ነው። ልክ ሲገባ እዚህ ጋር ጋራጁ ከጋራጅ ሲገባ እዚህ ጋር በሩ ከጋራጅ ነው የሚመጣው። ስለዚህ እዚህ ጋር ጫማ ማስቀመጫ ብለው ነው የሰሩት። እኔ ግን ጽድት ታረኩትና የሆኑ ከተቶችን እያስቀመጥኩበት ነው። አንዳንድ የምፈልጋቸውን ነገሮች ከስር ኪችኑንም ማጸዳበት ምናምን ግላቡን ለያይቼ በዚህ ጋር ቢጫ ግላብ የምጠቀምበትና እዚህ ለሽንት ቤት የምጠቀምበት ምናምን አልቀላቀልም። ለሆነ ነገር የምጠቀምበትን ለየብቻ ነው የማደርገው። እና ይሄ ከለሩ ነው እንትኑ ወረቀት እንትን ነገር ነው። እነሱ ሲሰሩ ቅጥንጥን ያደርጓት ለጫማ ማስቀመጫ ብለው ነው የሚመስለኝ። ይሄንን ይመስላል ማለት ነው። እዚህ ጋር ያለችው ነገር ደግሞ በጣም ትንጥዬ ይቺ የተሰራችው እዚህ ጋር ፎጣ የኪችን እቃ ማጸዳበትን ፎጣ ነው ያደረኩበት። ይሄ ከላይ ይገናኛል። ከላይ ከመኝታ ቤታችን ማስተር ቤድሩም ውስጥ ያለው መኝታ ቤት ጋር እንደዚሁ አይነት አለ። ከላይ እቃ መላክ የምትፈልጉትን ወደታች መጣል ይቻላል። የማይሰበር ልብስ ነገር ምናምን የሆነ ነገር ወደታች ማውረጃ ነው ተብሎ የተሰራ ነው ማለት ነው። ይሄንን ይመስላል ቤቱን። እንግዲህ ሙሉን ያው አላሳየኋችሁም። 4 ልጆች ስላሉኝ 5 መኝታ ቤት ነው ቤቱ። ስለዚህ ወድጄዋለሁኝ። እንኳን ደስ ያለሽ ኮንግራ ላላችሁኝ በሙሉ በጣም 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 አመሰግናለሁ። እግዚአብሔር ይስጥልኝ። ይሄንን ይመስላል ማለት ነው። እዚህ ኪችናችን ውስጥ እንግዲህ ወደፊት አብረን እንቀጥላለን ማለት ነው፣ እንሰራለን ማለት ነው። ይሄንን ይመስላል። ይሄንንም የሚደረገው እንደዚህ ብርጭቆ እያጠባችሁ ውድቅ ቢልባችሁ አይሰበርም፣ ፕሮቴክት ያደርገዋል። ለዛ ነው የሚመስለኝ። ይሄንን ይመስላል። እሺ መሬቱም ደግሞ እንደምታዩት እንጨት ነው። ከዛ ጋር በዳይኒንጉ ጋር ነው የሚመጣው እንደነገርኳችሁ። በዚህ ጋር ደግሞ ከሳሎን ከውጭ መግቢያው ነው፣ ኮሪደሩ ነው። በዚህ በኩል ሊቪንግ ሩም ነው። ከዛ መብራት እንደምታዩት እነዚህ ትንንሽ ስፖቶች አሉ። በጣም ደስ ነው የሚሉት፣ ቤቱን ያሳምሩታል ማለት ነው። እንደምታዩት እና ከካቢኔቱም ስር እንደዚሁ መብራት አለ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ ደግሞ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት ላይክ ማድረግ አትርሱ። መልካም ጊዜ። ቻው።